ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ በተለያዩ የሀገሪቱ ክፍሎች እየተዘዋወሩ በሀገሪቱ ሊፈጠር ስለሚገባው አንድነት፣ እርቅና ይቅርባይነት ህዝቡን ሲያወያዩ ቆይቷል። በመጪው ሐምሌ ወር ደግሞ በተመሳሳይ ጉዳይ ላይ ከዲያስፖራው ማህበረሰብ ጋር ለመወያየት ወደ አሜሪካ ይጓዛሉ። ጉዞው ዲያስፖራው ማህበረሰብ በኢትዮጵያ እየተካሄደ ያለውን ሁለንተናዊ ለውጥ አካል ሆኖ በሀገሪቱ ልማትና እድገት ላይ ተሳታፊ ሆነው ራሳቸውና ሀገራቸው እንዲጠቅሙ የተዘጋጀ ነው። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ጉዟቸው ሐምሌ 21ና 22 እንደ አውሮፓውያን አቆጣጠር ደግሞ ጁላይ 28ና 29 በዋሽንግተን ዲሲና ሎስ አንጀለስ ከዲያስፖራው ጋር ይገናኛሉ። የጠቅላይ ሚኒስትሩን ጉዞና ህዝባዊ ውይይቶችን የሚያስተባብሩ ኮሚቴዎችም በአዲስ አበባና በሁለቱም ግዛቶች ላይ ተቋቁሞ ከግንቦት ወር ጀምሮ ሲሰራ መቆየቱን ነው የውጭ ጉዳይ ሚኒስቴርና የአዲስ አበባው የጉዞ አስተባባሪ ኮሚቴ ዛሬ በሰጠው ጋዜጣዊ መግለጫ የጠቀሰው። በመግለጫው እንደተባለው ሁለቱ ከተሞች የተመረጡት በምስራቁና በምዕራቡ የሚኖሩ ኢትዮጵያውያንን ወደ አቅራቢያ ማዕከል ለማሰባሰብ ነው። የኮሚቴው ጸሐፊ ዲያቆን ዳንኤል ክብረት ጠቅላይ ሚኒስትሩ ወደ አሜሪካ ሊመጡ ይችላሉ በሚል ስሜት እየተደራጁ ለመቀበል ዝግጆች ነን የሚሉ ብዙ አካላት አሉ። ካለው ጊዜ አንጻር ሁሉንም ግዛቶች ማዳረስ ኢትዮጵያውያን ያሉበትን ግዛቶች ማዳረስ ስለማይቻል ከመካከል ወደ ምስራቅ የሚቀርባቸው ዋሽንግተን ዲሲ ላይ፣ ከመካከል ወደ ምዕራብ የሚቀርባቸው ሎስ አንጀለስ ላይ ተገኝተው መሳተፍ እንዲችሉ ሁለቱ ቦታዎች ተመርጠዋል። ጠቅላይ ሚኒስትሩ በሁለቱም የአሜሪካ ግዛቶች ከህዝቡ ጋር በሚኖራቸው ቆይታና ውይይትም የተጀመረው ፍቅር፣ የአንድነትና የይቅርባይነት ጉዞዎች በሰፊው ማስቀጠል በሚቻልባቸው መንገዶችና ከዲያስፖራው በሚነሱ ጉዳዮች ላይም ይወያያሉ። በእነዚህ ህዝባዊ ጉባኤዎችም የፖለቲካ የሃይማኖትና የዘር ልዩነቶች ሳይኖር ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ተጋብዘዋል ብሏል የአዲስ አበባ ኮሚቴ ሰብሳቢ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያ ነው። እዚህ ስብሰባ ላይ ማንኛውም ፍላጎት ያለው ስብሰባው ላይ ለመገኘት የሚፈልግ ኢትዮጵያዊ ትውልደ ኢትዮጵያዊ ተሳታፊ ይሆናል። የምንመርጠው የምንለየው ኢትዮጵያዊና ትውልደ ኢትዮጵያዊ አይኖርም ማለት ነው። ለሁሉም ኢትዮጵያዊና ትውልደ ኢትዮጵያውያን ክፍት የሆነ በአይነቱ ልዩ የሆኑ መድረኮች ናቸው የሚዘጋጁት በሁለቱም ከተሞች። ከእነዚህ ትላልቅ ጉባኤዎች ጎን ለጎንም ከተለያዩ አካላት ጋር የጎንዮሽ ውይይቶች ይደረጋል ተብሏል። ይህንንም ጉዞ እስካሁን ኢትዮጵያውያን መሪዎች ወደ አሜሪካ ካደረጓቸው ጉዞዎች ለየት የሚያደርገው ነገር እንዳለ ነው በመግለጫ የተጠቀሰው። ይህም ጠቅላይ ሚኒስትሩ ወደ አሜሪካ የሚሄዱት ኢትዮጵያውያንንና ትውልደ ኢትዮጵያውያንን ለማነጋገር ብቻ የሚሄዱ መሆናቸው ነው። የጉዞው ኮሚቴ ጸሐፊ ዲያቆን ዳንኤል ክብረት ዋናነት አላማው ኢትዮጵያውያንን ማግኘትና ትውልደ ኢትዮጵያውያን ማግኘት ነው። የጠቅላይ ሚኒስትሩም ፍላጎት እዚህ በሀገር ውስጥ ካለው ኢትዮጵያዊ ጋር እንደተወያዩት ሁሉ ንግግር እንዳደረጉት ሁሉ ያም የዚች አገር አካል ስለሆነ በቦታ ርቀት ምክንያት ያጣውን በአካል ተገኝተው ለማወያየት፣ ለማነጋገር፣ የእሳቸውንም መልእክት ለማሰማት፣ የህዝቡንም ድምፅ ለመስማት ዋና ትኩረቱ የሚያደርገው ኢትዮጵያና ትውልደ ኢትዮጵያ ላይ ሌላ ጉዳይ የላቸውም። በተለያዩ ግዛቶች ጠቅላይ ሚኒስትሩን ለመቀበል ዝግጅቶች ሲደረጉ ቢቆይም ከጊዜ አንጻር አዳጋች በመሆኑ ስብሰባውን ለማካሄድ ዋሽንግተንና ሎስ አንጀለስ መመረጣቸውን የተናገረው በሁለቱም ግዛቶች ያሉት የጉዞውና የውይይቱ አስተባባሪ ኮሚቴዎችም ሁሉንም የፖለቲካ አመለካከቶች፣ የእምነት ተቋማት፣ የብሔር ስብጥሮች፣ ማህበረሰቦች፣ ጾታና እድሜ ልዩነቶች ሳይኖር ሁሉንም ባካተተ መልኩ እንዲዋቀሩ ጥረት የተደረገ ነው ተብሏል። ከዚህ በተጨማሪም ከ25 ዓመታት በላይ ተለያይቶ የቆዩትን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶችን ለማስታረቅና ወደ አንድነት ለማምጣት በበጎ ፈቃደኛ ኢትዮጵያውያን አስታራቂ ሽማግሌዎች እየተደረገ ያለውን ጥረት ለማገዝ ጠቅላይ ሚኒስትር ዶክተር አብይ ብፁዕ አቡነ መርቆሬዎስን ያነጋግራሉ። ይህ እርቀ ሰላሙ ሂደት በከፍተኛ ሁኔታ እንዲሳካ የክቡር ጠቅላይ ሚኒስትራችን ጉጉት ከፍተኛ ነው እና እንደገቡ በአሜሪካ እንደገቡ የመጀመሪያ ፕሮግራማቸው በአሜሪካን ሀገር የሚገኙትን የቅዱስ ሲኖዶሱን ሰብሳቢ ብፁዕ ወቅዱስ አቡነ መርቆሬዎስና የሲኖዶስ አባላትን አግኝተው ያነጋግራሉ። በእርቀ ሰላሙ መጨረሻም ጊዜ የእርቀ ሰላሙን አፈጻጸም ተገኝተው የመልካም ምኞታቸውን መግለጫ የሚያደርጉበት ፕሮግራም ተይዟል። አስተባባሪ ኮሚቴው ይህን ግንቡን እናፍርስ ድልድዩን እንገንባ በሚል የተጀመረውን የሰላም የፍቅር የይቅር ባይነትና የእርቅን ጉዞ የሚያጠናክር መርሃ ግብር እንዲሳካ የእምነት አባቶች፣ የማህበረሰብ መሪዎች፣ የፖለቲካ ሊቃን፣ ምሁራን፣ የሀገር ሽማግሌዎች፣ ወጣቶችና የስነ ጥበብ ሰዎች ድጋፍ እንዲያደርጉ ጥሪ አስተላልፏል።